So ዛሬ የምናየው ስለ VPN ነው ቨርቹዋል ፕራይቬት ኔትወርክ ቨርቹዋል ፕራይቬት ኔትወርክ የምንጠቀምበት ከአንድ ዲቫይስ ወደ አንድ ዲቫይስ ኢንተርኔት ተጠቅመን የምንፈልገውን ሴኪዩርሊ የምንፈልገውን ዳታ ማስተላለፍ ከፈለግን ነው ማለት ነው። ሶ አሁን እዚህ ላይ የምናየው ኔትወርክ ላይ ሲምፕል የቪፒኤን ኔትወርክ ነው የምንሰራው። እዚህ ላይ ከፒሲ 0 ወደ ፒሲ 1 የምንፈልገውን ሜሴጅ መላክ እንችላለን። እንደምታዩት 3 ራውተር ነው ያለው። አሁን ከ3 ራውተር ውስጥ የመጀመሪያው ከፒሲ 0 ጋር የተገናኘው ራውተር 0 እዚህ ጋር አለ። ከፒሲ 1 ጋር ደግሞ የተገናኘው ራውተር 2 እዚህ ጋር አለ ማለት ነው። ስለዚህ መሀል ላይ ደግሞ ራውተር 1 አለ። እኛ አሁን የምናደርገው ምንድነው? VPN ታነል ክሬት እናደርጋለን። VPN ታነል ክሬት የምናደርገው በራውተር 0 እና በራውተር 2 መካከል ነው። ስለዚህ በራውተር 0 እና በራውተር 2 መካከል ያለ ማንኛውም ራውተር እኛ ሴንድ የምናደርገውን ፓኬጅ ወዴት እንደሚሄድ አያውቅም ማለት ነው። ስለዚህ አሁን ለምሳሌ VPN አብርተን አሁን ለምሳሌ ብሎክ ሲደረግ አንዳንድ ጊዜ ብዙ ካላችሁ የተለያየ አፕሊኬሽን ተጠቅማችሁ አሁን ኢንተርኔት ለምሳሌ ፌስቡክ ብሎክ ቢደረግ ወይ ሌሎች ብሎክ የተደረጉ ዌብሳይቶች አሁን ከቴሌ ብሎክ የተደረጉ ዌብሳይቶች ቢኖሩ VPN ታበሩና አክሰስ ታደርጉታላችሁ ማለት ነው። ያ ምንድነው እንዴት ነው የሚፈጠረው? ልክ ያንን VPN ስታበሩ VPN ታነል ክሬት ይደረጋል። ከዛ አሁን ለምሳሌ ፌስቡክ ብሎክ ተደርጎ ከሆነ እኛ ያንን ፓኬት ወደ ፌስቡክ መላካችንን የቴሌ ራውተር ሳያውቅ ስለሆነ በVPN ታነል ውስጥ የምንልከው አያውቀውም ማለት ነው። ወደ ፌስቡክ እኛ ከፌስቡክ ሰርቨር ጋር ኮኔክት እያደረግን እንደሆነ አያውቀውም ማለት ነው። ግን በራሱ ራውተር ውስጥ ነው የምናልፈው በVPN ሴኩር ስለተደረገ ማለት ነው። ሶ እንደዚህ አይነት ነገር ነው አሁን እዚህ ጋር ትንሽ ሲምፕል የሆነ VPN የምንሰራው ማለት ነው። ሶ አሁን ከዚህ እንዳልኳችሁ ከፒሲ 0 ወደ ፒሲ 1 ዳታ ልከን ራውተር 1 ምንም ሳያውቅ ወደዛ መሄዱን ነው ቼክ የምናደርገው። ይሄን ሲምፕል እንትን ነው የምንሰራው ማለት ነው። ሶ አዲስ ፓኬት ሪሰርችና አብረን እንሰራለን። ራውተሩን this time 1941 ሚሊዮን ራውተር ነው የምትጠቀሙት። ስለዚህ እንደዛ አድርገን አብረን እንሰራዋለን። አዲስ ፓኬት ሪሰርች ወርድና መጀመሪያ 1941 ራውተር 3 ራውተር ድራግ ኤንድ ድሮፕ ታደርጋላችሁ። ከዛ ሁለት 2960 ስዊች ከዛ ሁለት ኮምፒውተር ኮኔክት አድርጓቸው አውቶማቲክ ኬብሊንግ ተጠቅማችሁ ኮኔክት ማድረግ ትችላላችሁ። እንደዚህ ኮኔክት ታደርጋላችሁ። ከዛ አሁን የመጀመሪያው ራውተር ላይ ለጊግ 00 እና ጊግ 01 አይ ቲንክ እዛ የላኩት ቴሌግራም ላይ የላኩት እንትን ላይ እነዚህ ፖርት ነምበሮች የተቀያየሩ ናቸው። እሱ ኮንፊውዝ እንዳያደርጋችሁ። አሁን የመጀመሪያው ራውተር 0 ላይ ያስቀመጥነው ኔትወርክ እዛ ላይ በሚታየው መሰረት እንሰራለን ማለት ነው። እዚህ ጋር ያስቀመጥነው ኔትወርክ ይሄ ነው 1.0 ራውተር 0 ውስጥ እንገባለን። አይፒውን መስጠት ነው።
int gig 00 ትላላችሁ then IP address መስጠት ነው። እዚህ ጋር አንድ ፖርት ይቀረዋል የራውተር 0 እሱ ደግሞ ጊግ 01 ነው። ለጊግ 01 ደግሞ ያስቀመጥነው ኔትወርክ 2.0 ነው ማለት ነው 192.168.2.0 ሶ ለጊግ 01 ደግሞ 2.1 እንሰጣለን ማለት ነው። ሶ ራውተር ውስጥ ተመልሰን እንገባለን። እዚህ 01 ላይ እንገባለን። 2.1 ራውተር 1 ላይ ደግሞ እዚህ ሳይድ ላይ 2.1 ኦልሬዲ ይሰጠናል ለጊግ 00 2.2 ለጊግ 01 ደግሞ ከዚህኛው ኔትወርክ 3.0 ኔትወርክ ነው። ስለዚህ 3.1 እንሰጣለን ማለት ነው።